ትላንትና ምሽት የተደረጉ የተለያዩ የአውሮፓ ሊግ ጨዋታዎች አንትና በተለይ ደግሞ በትልቅ ደረጃ ሲጠበቅ የነበረው የበርንሊና የሊቨርፑል ጨዋታ በሊቨርፑል 3-0 አሸናፊነት ተጠናቋል። ሮበርቶ ፌርሚኒዮ በ43ኛው ደቂቃ ሊቨርፑልን ቀዳሚ ያደረገ፣ ናትናኤል ፊሊፕስ 52ኛው ደቂቃ ላይ ጎል አስቆጠረ። እንደዚሁም አሌክሳንደር ኦክስሌድ ቻምበርሊን በጉዳት ለረጅም ጊዜያት ያክል በሊቨርፑል ቤት ያልተመለከትነው ተጫዋች በ88ኛው ደቂቃ የአሰልጣኝ የርገን ክሎፕ ቡድን ሊቨርፑል ደረጃውን አሻሻለበትን እና በአውሮፓ ቻምፒየንስ ሊግ ተሳትፎ እድሉ ላይ ነፍስ የዘራበትን ውጤት እንዲያስመዘግብ እንደዚሁ አግዟል። ሮበርቶ ፈርሚኒዮ በትላንትና ጨዋታ ላይ በጣም አስገራሚ የሚባል እንቅስቃሴ ነበር የነበረው። ከሮበርቶ ፈርሚኒዮ ባሻገር ሊቨርፑል እንደ ቡድን ትላንትና ምሽት በጣም ጥሩ የሚባል ምሽትን ነው ያሳለፈው ማለት ይቻላል። በአጠቃላይ በትላንትናው ጨዋታ ላይ 20 ሙከራዎችን ማድረግ ችሏል። በዚህ በኳስ ቁጥጥሩን በኩል ያው እንደሚጠበቀው የበላይነት ነበረው። ያው የሾን ዳይሽ ቡድን በርሊ አይደለም ከሊቨርፑል አይነት ቡድን ጋር ሲጫወት ከሱ ጋር እንኳን እኩያ ከሚባሉ አይነት ቡድኖች ጋር ሲጫወት ኳሱን ለተጋጣሚ በመስጠት ራሱ በመልሶ ማጥቃት እንቅስቃሴ ነው ጨዋታዎችን ለማሸነፍ ሲሞክር የምናውቀው፣ ጎሎችን ለማስቆጠር ሲሞክር የምናውቀው። ትላንትናም ይህንን ነገር ተመልክተናል። በተደጋጋሚ የሊቨርፑልን የጎል እንደዚሁ አጋጣሚዎችንም የጎል ክልልም ለመፈተሽና የግብ አጋጣሚዎችንም ለመፍጠር ሲሞክር ተመልክተናል። አሊሰን ቤከር ባለፈው ጎል ያስቆጠረው ግብ ጠባቂ ትላንትና ደግሞ ራሱ ላይ ጎል እንዳይቆጠርበት በርካታ ኳሶችን ሲያደን ነበር። ኢላማቸውን የጠበቁ ሙከራዎችን በማድረግ በኩል የተሻለ የሚባል እንቅስቃሴ ነበረው በርንሊ ነው ማለት ይቻላል። አራት ኢላማቸውን የጠበቁ ሙከራዎችን አድርጓል። ነገር ግን እነዚህ ኢላማቸውን የጠበቁ ሙከራዎች በአሊሰን ቤከር እና በሊቨርፑል ተከላካዮች ጥረት እንደዚሁ መክነዋል። ለምሳሌ አንደኛው ኳስ ትላንትና ጎል ያስቆጠረው እና በጨዋታውም ደግሞ ኮከብ የሚባለውን ወይም የጨዋታው ኮከብ የሚያስብለውን እንቅስቃሴ ያደረገው ናትናኤል ፊሊፕስ ከመስመር ላይ ነው አንድ ኳስ በግንባሩ ገጭቶ ያወጣና ምናልባት በርንሊዎች ጎል ሊያስቆጥሩ የሚችሉበት አጋጣሚ ነበር። ያ ጎል ደግሞ ቢቆጠር ኖሮ ምናልባት የጨዋታው መልክ የተለየ ሊሆን ይችል ነበር። ሊቨርፑል ጨዋታውን እየመራ ነበር በእርግጥ። ነገር ግን ጨዋታውን ምንም እንኳን ቢመራም እንኳን በርንሊ ጎል ማስቆጠር የሚችል ከሆነ የዚህ የጨዋታውን አሸናፊነት ሞመንተም ሊያገኝ የሚችልበት አጋጣሚ ነበር። ያን አጋጣሚ እንዳያገኝ በርንሊ የናትናኤል ፊሊፕስ ኳሱን ያወጣበት መንገድ እጅግ በጣም ጥሩ ነበር ማለት ይቻላል። በትላንትናው እንቅስቃሴ ላይ ሁለቱ የሊቨርፑል ወጣት ተከላካዮች አሁን ላይ በደንብ እየተዋሃዱ እንደመጡ ማሳያ ነው ማለት ይቻላል። በእርግጥ እንደ በርሊ አይነት ቡድን ወይ ሊቨርፑልን ፈተኑት እነዚህ ሁለት ተከላካዮች ወይም የሊቨርፑል ከዚህ ቀደም ሲነሳ የነበረው የመከላከል ችግር አሁን ላይ ተፈቷል ወይም ደግሞ እየተፈታ ነው ለማለት የሚያስችል ፈተና መስጠት ይችላል ወይ የሚል ጥያቄ ተነሽት ይችላል ከበርሊ ኳሊቲ አንጻር። ነገር ግን ትላንትና ቢያንስ ጥሩ የሚባል አይነት ምሽትና አሳልፏል። ትላንትና ሮበርቶ ፈርሚኒዮ ነው አስቀድሞ ለሊቨርፑል ጎል ያስቆጠረው። ሮበርቶ ፈርሚኒዮ አስቀድሞ ጎል ባስቆጠረበትና ሊቨርፑል በሮበርቶ ፈርሚኒዮ መሪ ጎል መሪ በሆነባቸው ያለፉት 14 ጨዋታዎች ምንም ጨዋታ አልተሸነፈም። 12ቱን አሸንፏል፣ በሁለት ጨዋታዎች አቻ ወጥቷል። ካሸነፋቸው 12 ጨዋታዎች ደግሞ 11 ተከታታይ ድሎች ናቸው። እና ሮበርቶ ፈርሚኖ ለሊቨርፑል ገድ ምንለው አይነት ወይም ደግሞ የመልካም ውጤት ምልክት ነው ማለት ይቻላል። በቅርብ ጨዋታዎች ላይ እንደዚሁ ጎል እያስቆጠረ ያለ ጎል የሆኑ ኳሶችን እያመቻቸ ነበር ይገኝ የነበረው። ሊቨርፑል ለዚህ ለአውሮፓ ቻምፒየንስ ሊግ ተሳትፎ በሚያደርገው ጥረት ውስጥ በድጋሚ ነፍስ የዘራባቸው ጨዋታዎች ላይ ጎል አስቆጥሯል። በተለይ ደግሞ ኦልትራፎርድ ላይ ማንቸስተር ዩናይትድን ገጥሞ 4-2 ባሸነፉበት ጨዋታ ላይ እጅግ በጣም አስደናቂ ምሽት እንዳሳልፍ እናስተውሰነው ሁለት ጎሎችን በዛ ጨዋታ ላይ አስቆጥሮ እንደነበር እናስታውሳለን። ትላንትና ምሽትም እንደዚሁ ጎል አስቆጥሯል። አሌክስ ኦክስሌድ ቻምበርሊንም በ88ኛ ደቂቃ ያስቆጠራት ጎል ከረጅም ጊዜ በኋላ የተገኘች አይነት ጎል ነች። በትላንትናው ጨዋታ ላይ አንዲ ሮበርትሰን የሊቨርፑል የግራ መስመር ተመላላሽ ጥሩ የሚባል ምሽትን ያሳለፈው በማጥቃቱም ሆነ በመከላከሉ በኩል የከዚህ ቀደም የሊቨርፑል ቡድንን ይመስል ነበር፣ ወይም ደግሞ የከዚህ ቀደም የርገን ክሎፕ በሊቨርፑል የሰሩት ቡድንን ይመስል ነበር። በጥቂቱም ቢሆን ሁለቱ የመስመር ተከላካዮች የቡድኑ ዋነኛ የጎል ፈጠራ ምንጭ እንደሆኑ ይታወቃልና ትላንትና ምሽትም ይህንኑ ነገር በተለይ በሮበርትሰን በኩል ተመልክተናል። ክሪስታል ፓላስና አርሰናል ያደረጉት ደግሞ ጨዋታ በአርሰናል 3-1 አሸናፊነት ሲጠናቀቅ ኒኮላ ፔፔ ሁለት ጎሎችን አስቆጥሯል። 35ኛው ደቂቃና መደበኛው የጨዋታ ክፍለ ጊዜ ተጠናቁ በተጨመረው የባከነ ሰዓት ጎል አስቆጥሯል። ከዛ ውጭ ደግሞ ጋብርኤል ማርቲኔሊም ጎል አስቆጥሯል። እሱም እንደዚሁ መደበኛው የጨዋታ ክፍለ ጊዜ ተጠናቁ በተጨመረው የባከነ ሰዓት ላይ ነው ጎል ያስቆጥረው። ክሪስቲያን ቤንቴኬ በ62ኛው ደቂቃ የአሰልጣኝ ሮልፍ ሆሳን ቡድን አቻ አድርጎ ነበር። ነገር ግን የክሪስታል ፓላስ ያቻነት ጎል
ያን ያክል ዘልቅ አልቻለችም። በጨዋታዎቹ የመጨረሻ ደቂቃዎች ላይ ያሰልጣኝ ሚካኤል አርቴታ ቡድን እንዲያሸንፍ ሆኗል። አርሰናል በእንደዚህ አይነት ሁኔታ ጨዋታዎችን ማሸነፍ መጀመሩ ጥሩ የሚባል አይነት ነገር ነው። ምክንያቱም አራት ተከታታይ ጨዋታዎችን አሸንፏል። ነገር ግን ያሸነፋቸው ጨዋታዎች ከረፈደ ነው አይደል የሚሆነው። ምክንያቱም ክለቡ በቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ማጠናቀቅ አይችልም። በአውሮፓ ሊግም የሚያሳትፈውን ደረጃ ይዞ ማጠናቀቅ አይችልም። ከዚህ በኋላ የእንግሊዝ ፕሪሚየር ሊግ ሊጠናቀቅ የቀረው የጨዋታ ጊዜ አንድ ብቻ ነው፣ ወይም አንድ የጨዋታ መርሃ ግብር ነው፣ የመዝገቢያ መርሃ ግብሩ ብቻ ነው የቀረው እና ይህንም ጨዋታ እንኳን ማሸነፍ ቢችል አርሰናል በአውሮፓ ሊግ እንኳን መሳተፍ የሚችልበትን እድል አያመቻችም። እና አሰልጣኝ ሚካኤል አርቴታ ምናልባት በቀጣይ የውድድር ዓመት በአርሰናል ቤት የሚቆይ ከሆነ እንደዚህ አይነት ቡድን ነው መስራት ያለበት የሚለውን ነገር ፍንጭ የሰጠበት እንቅስቃሴ ነው ያሳየው። ትናንትና ጎል ያስቆጠሩት ጋብርኤል ማርቲኔሊ እና ኒኮላ ፔፔ ምናልባት አርሰናል እነዚህ ተጫዋቾችን በአግባቡ መጠቀም ቢችል ከነዚህ ተጫዋቾች ሊያገኝ የሚችለው ጥቅም ትልቅ እንደሆነ አሳይቷል። በእርግጥ ጋብርኤል ማርቲኔሊ ገና ወጣት እንደሆነ ይታወቃል። ገና አስሮቹ እድሜ ውስጥ የሚገኝ ተጫዋች ነው። በእርግጥ በአስሮቹ መጨረሻ ላይ የሚገኝ ተጫዋች እንደሆነ ይታወቃል። ብራዚላዊ ትልቁ ብራዚላዊ አጥቂ ሮናልዶ እንኳን እኔን የሚመስል ኳሊቲ ያለው ተጫዋች ነው የሚል አስተያየትን ሰጥቶለታል። እና ጋብርኤል ማርቲኔሊ በአርሰናል ቤት እድል በሚሰጠው ጨዋታዎች ላይ በተለይ በትልቅ ጨዋታዎች የሚጨምር ላይ በደንብ ሻይን ማድረግ የሚችል ተጫዋች እንደሆነ በተደጋጋሚ ያስመስክሯል። ነገር ግን ጉዳትና የአሰልጣኞች ወይም ደግሞ የአሰልጣኙ ይህን ተጫዋች ለመምረጥ አለመፈለግ በበቂ ሁኔታ አርሰናል እንዳያገለግል ያደረገበት ነው። ትላንትና ምሽት ኒኮላ ፔፔ ያስቆጠራት ሁለተኛ ጎል ወይም ደግሞ ለአርሰናል ለራሱ ሁለተኛ ለአርሰናል ደግሞ ሶስተኛ ጎል እጅግ በጣም የምታምር አይነት ኳስ ነች። የእሱን የግል ጥረት ከዚህ ቀደም ሊል ውስጥ እያለ የምናውቀው ኒኮላ ፔፔን ያሳየች አይነት እንቅስቃሴ ነው። በግራ እግሩ የክሪስታል ፓላስን ተጫዋቾች በደንብ ነው ወደ ፍጹም ታጥን ክልላቸውም ጭምር ወስዶ እና አጠቃላይ በአራት ተጫዋቾች ተከቦ ያስቆጠረው አይነት አስደናቂ ጎል ነው ማለት ይችላል። ኒኮላ ፔፔ በሊል እያለ ብዙ ክለቦች እንዲፈልጉት ያደረገው መሰል ብቃቱ እንደሆነ ይታወቃል። ና በአርሰናልም ቤት ተመሳሳይ ነገርን ይደግማል ተብሎ ነው ሲጠበቅ የነበረው። በቅርብ ጨዋታዎች ላይ በተለይ ደግሞ ካለፉት ስድስት ጨዋታዎች በአራቱ ላይ ጎል ማስቆጠር ይችላል ኒኮላ ፔፔ። ና በአርሰናል ቤት አሁን ላይ ወደ ሙዱ እየመጣ ነው፣ ወይም ደግሞ አርሰናል ከዚህ ተጫዋች የሚፈልገው ውጤት እያገኘ ነው የሚል ነገር እንደዚሁ እያስነሳ ነው የሚገኘው። ቶተናም በአስቶን ቪላ በሜዳው 2-1 ሲሸነፍ ስቴቨን በርግቫይን አስቀድሞ በ8ኛው ደቂቃ ቶተናምን ቀዳሚ ያደረገች ጎል አስቆጥሮ ነበር። ነገር ግን ሰርጂዮ ሬሁሊዮን በ20ኛው ደቂቃ ራሱ ላይ ጎል አስቆጥሯል። ኦሌ ዋትኪንስ ደግሞ በ39ኛው ደቂቃ የአስቶን ቪላን የአሰልጣኝ ዲን ስሚዝን ቡድን የማሸነፊያ ጎል እንደዚሁ አስቆጥሯል። ና ትላንትና ምሽት ሰርጂዮ ሬሁሊዮን በራሱ ላይ ያስቆጠረው ጎል በእንግሊዝ ፕሪሚየር ሊግ ታሪክ በራስ ላይ የተቆጠረች 1000ኛዋ ጎል ሆናለች። በጣም ያው ጥሩ ምትዩ አይነት ሪከርድ አይደለም አይደል? 1000 እስካሁን ድረስ የእንግሊዝ ፕሪሚየር ሊግ እንደ አዲስ ከተቋቋመ በኋላ በራሳቸው ላይ የተቆጠሩ በሊግ ውስጥ በራሳቸው ላይ የተቆጠሩ ጎሎች ቁጥር 1000 ደርሰዋል። በእርግጥ ማንቸስተር ዩናይትድና ሊቨርፑል ባደረጉት ጨዋታ ላይ ብሩኖ ፈርናንዴዝ ማንቸስተር ዩናይትድን ቀዳሚ ያደረገባት ጎል ናትናኤል ፊሊፕስን ገጭታ እንደገባች ይታወሳል። መጀመሪያ ላይ ተመዝግቦ የነበረው በናትናኤል ፊሊፕስ ስም ነበር። ነገር ግን ኋላ ላይ የፕሪሚየር ሊጉ አስተዳደር ለብሩኖ ፈርናንዴዝ እንዳጸደቀለት ይታወቃል። ና ናትናኤል ፊሊፕስ ወይም ሊያገኝ ወይም ሊያስመዘግብ ይችላል የነበረውን ሪከርድ ሰርጂዮ ሬሁሊዮን ትናንትና ምሽት እንደዚሁ አስመዝግበውታል። አጠቃላይ ደግሞ ጥሩ የሚባል አይነት ምሽት አልነበረም ሲያሳልፍ የነበረው። ሁለተኛውን ጎል የተቆጠረው በራሱ ጥፋት ነው ማለት ይቻላል። ኳስ ለማራቅ ሲሞክር በርትራን ትራወሪ ኳሱን ገጨበት። ያ በርትራን ትራወሪ የገጨበት ኳስ ኦሊ ዋትኪንስ እግር ስር ደርሶ ነው ኦሊ ዋትኪንስ ጎል ያስቆጠረው። ና ሰርጂዮ ሬሁሊዮን በቶተናም ቤት ጥሩ የሚባል እንቅስቃሴ ሲያሳዩ ከነበሩ ከውድድር አመቱ መጀመሪያ ጀምሮ ጥሩ የሚባል እንቅስቃሴ ሲያሳዩ ከነበሩ ተጫዋቾች መካከል አንዱ እንደሆነ እናውቃለን። ነገር ግን ትናንትና ምሽት ጥሩ የሚባል ምሽትና አይደለም ያሸነፈው በሜዳው ቶተናም የአሰልጣኝ ሪያን ሜሰን ቡድን እንደዚሁ ተሸንፏል። ና በዩሮፓ ሊግ ላይ በቀጣይ ለመሳተፍ የማሸነፍ ግዴታ ውስጥ የሚገባባቸው አይነት ውጤቶችን ነው እያስመዘገበ የሚገኘው። ዌስትሃም ዩናይትድ ከሜዳው ውጭ ዌስት ብሮምን ገጥሞ 3-1 ባሸነፈበት ጨዋታ ላይ ቶማስ ሱቼክ፣ አንሄሎ ኦግቦና ና ሚሼል አንቶኒዮ ናቸው ጎሎችን ያስቆጠሩት። ለዌስት ብሮሚች አልቢያን ደግሞ ማቲያስ ፔሬራ ነው በ27ኛው ደቂቃ ጎል አስቆጥሮ የነበረው ና ቡድኑ መሪ አድርገው ጭምር የነበረው። ነገር ግን ቶማስ ሱቼክ በ45ኛው ደቂቃ፣ አንሄሎ ኦግቦና በ82ኛ ደቂቃ ና ሚሼል አንቶኒዮ በ88ኛ ደቂቃ ጎል አስቆጥሯል። ከዚህ ጨዋታ መጠናቀቅ በኋላ
ኤቨርተኑ የዌስት ብሮሚቹ አሰልጣኝ ሳማል አርዳይስ ከክለቡ ጋር መቆየት እንደማይፈልጉ እንደዚሁ አስተያየታቸውን ሰጥቷል። እሱ በኋላ ላይ በመረጃችን የምናነሳው ነው የሚሆነው። የዌስት ሃም አሰልጣኝ ደግሞ ዴቪድ ሞይስ በደንብ በዌስት ሃም ቤት የሰሩት ስራ አሁን በአውሮፓው መድረክ ላይ ቡድኑ እንዲሳተፍ የሚያደርግበትን ውጤት እንዲያስመዘግብም ጭምር አድርገውታል። በቀጣይ አመታት ላይ ደግሞ ለቶፕ 4 እና ለዋንጫ እንፎካከራለን የሚል ነገርን በተጫዋቾቹ በደጋፊዎቹና ራሱ በአሰልጣኙ ላይ እምነት እንዲኖረው የሚያደርግ አይነት እንቅስቃሴ ነው ዌስት ሃም ያሳየው። በርግጥ በአለፉት ጥቂት ጨዋታዎች ላይ ጥሩ የሚባል አይነት ውጤቶችን አልነበረም ሲያስመዘግብ የነበረው፣ ግን የተሻለ የሚባል እንቅስቃሴ እንደዚሁ አሳይቷል። ኤቨርተን ወልቨርሃምተን ገጥሞ 1-0 ባሸነፈበት ጨዋታ ላይ ሪቻርድሰን በ48ኛው ደቂቃ ነው ጎል ያስቆጠረው። ኒውካስል ዩናይትድም እንደዚሁ ሞረዶን ያረጋግጦ ሼፊልድን 1-0 ሲያሸነፍ ጆ ዊሎክ ከአርሰናል ወደ ኒውካስል በውሰት ያመራው ተጫዋች ጎል አስቆጥሯል። የተለያዩ የፍጻሜ ጨዋታዎችም ትናንትና ምሽት ተደረገው ነበር። በተለይ በኮፓ ኢታሊያ ወይም በጣሊያን ዋንጫ ፍጻሜ ዩቬንቱስ እና አታላንታ ያደረጉት ጨዋታ በዩቬንቱስ 2-1 አሸናፊነት ሲጠናቀቅ ዲያን ኩሉሴቭስኪ እና ፌዴሪኮ ኪየዛ ናቸው ለዩቬንቱስ ጎሎችን ያስቆጠሩት። ሩስላን ማሊኖቭስኪ የአታላንታን ብቸኛ ጎል አስቆጥሮ ነበር። የአሰልጣኝ ጃምፔሮ ጋስፔሪኒ ቡድን የትላንትናውን ጨዋታ ያሸንፋል የሚል ግምት በስቶለት ነበር። ምክንያቱም አታላንታ በጣሊያን ሴሪያ እያሳየ የሚገኘው እንቅስቃሴ ነው፣ ዩቬንቱስ በሴሪያው እያሳየ የሚገኘው እንቅስቃሴ ያን ያክል የሚመጣጠና አመርቂ የሚባል አይነት አይደለም። ከዛ ውጭ ደግሞ አታላንታም ከዩቬንቱስ በላይ ሆኖ የሚያጠናቅቅበት የውድድር አመት ነው ይሄኛው ማለት ይቻላል። ሁለተኛ ደረጃ ነው በጣም ሲሪያ ማጠናቀቁ እርግጥ እየሆነ የመጣ ይመስላል። በቀጣይ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ አጠናቋልና ቡድኑ በእንደዚህ አይነት የማሸነፍ ስነ ልቦና ውስጥ እንደመሆኑ መጠን እንደዚሁም ደግሞ ዩቬንቱስ በሚላን ከተሸነፈ በኋላ በእርግጥ ከዛ በኋላ ያደረጋቸውን ጨዋታዎች እያሸነፈ ነው የሚገኘው። ነገር ግን በዩቬንቱስ ደረጃ ወይም ደግሞ ዩቬንቱስ የሚለውን ፕሮፋይል የሚመጠን አይነት ውጤት አይደለም እያስመዘገበ የሚገኘው እና ይህንን ውጤት ለማሻሻል በቀጣይ ቡድኑ ራሱን ማብቃት ይኖርበታል የሚል ትችት እየተሰነዘረበት ባለበት ሰዓት አሰልጣኝ አንድሪያ ፒርሎ ለቆ ዚነዲን ዚዳን እየመጣል ነው እየተባለ በሚገኝበት ሰዓት ላይ ነው ያሸነፈው ዩቬንቱስ እና የትልቅ ቡድን ሜንታሊቲ በትላንትና ጨዋታ ላይ እንደዚሁ አሳይቷል ማለት ይቻላል። በአጠቃላይ በአታላንታ የጨዋታ ብልጫ ተወስዶበት ነበር ዩቬንቱስ። ነገር ግን ይህን የጨዋታ ብልጫ በሚገባ ነው መቋቋም ችሎ የነበረው። እንደ ዱቫን ዛፓታ ያሉ ተጫዋቾች የአታላንታ አጥቂዎች ያገኟቸውን እድሎች መጠቀም ሳይችሉ የቀሩበትም አጋጣሚ ነበር እና አታላንታ ትላንትና ምሽት በጨዋታው ብልጫ ቢኖረውም በዚህ ጨዋታ ላይ የተሻለ እንቅስቃሴ ማድረግ ቢችልም በዚህ ጨዋታ ላይ ማሸነፍና ዋንጫ ማንሳት አልቻለም። ዩቬንቱስ ይህንን ዋንጫ አንስቷል። አሰልጣኝ አንድሪያ ፒርሎም በአሰልጣኝነት ታሪኩ የመጀመሪያ ዋንጫውን አንስቷል። ደግሞ እንደ አጋጣሚ ሆኖ ትላንትና ልደቱ ነበር፣ 42ኛ ዓመት የልደት በዓሉ የሚያከብርበት ቀን ነበር የዩቬንቱስ አሰልጣኝ አንድሪያ ፒርሎ እና በልደት ቀኑ ጫና ውስጥ የገባውን አሰልጣኝ ከጫናው የሚገላግለውን ውጤትና ዋንጫ ተጫዋቾቹ አምጥተውለታል እና ከጨዋታው መጠናቀቅ በኋላ ይህንኑ አስመልክቶ ተጫዋቾችን አመሰግናለሁ የሚል አስተያየትን ሰጥቷል። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ ብዙ ነገር ያደርጋል ነበር ተብሎ ሲጠበቅ የነበረው ያን ነገር ማድረግ ሳይችል ቀርቷል። ይህ ተጫዋች ከቱሪኑ ክለብ ሊለቅ የሚችልበት እድል ሰፊ ነው እየተባለ ነው የሚገኘው እና ምናልባት ክርስቲያኖ ሮናልዶ በቀጣይ በዩቬንቱስ ቤት የሚቆይ ከሆነ እና አንድሪያ ፔርሎም በዋና አሰልጣኝነት የሚቆይ ከሆነ ቡድኑን በደንብ በጋራ ሮናልዶ ዙሪያ ላይ በመስራት የተሻለ ውጤትን ለማስመዝገብ ጥረት እንዲያደርጉ እንደዚሁ አስታውቋል። በቀጣይ ምን አይነት ውጤትን ያስመዘግባል ዩቬንቱስ የሚለውን ነገር እንመለከታለን። ነገር ግን ዩቬንቱስ ምንም እንኳ ኮፓ ኢታሊያ ያሸንፍ እንጂ በቀጣይ በአውሮፓ ውድድር ላይ ወይም ቢያንስ በአውሮፓ ሊግ ላይ እንኳን የሚሳተፍበትን እድል ማግኘቱ እርግጥ አልሆነም እስካሁን እና ዩቬንቱስ በአውሮፓ ቻምፒየንስ ሊግም ሆነ በአውሮፓ ሊግ ላይ የሚያሳትፈውን ደረጃ ይዞ እንዲያጠናቅቅ ቀጣይ ጨዋታ ወሳኝነት እንዳለው ነው የሚታሰበው። በኮፕ ደ ፍራንስ ወይም ደግሞ በፈረንሳይ ዋንጫ ሞናኮና ፓሪስ ሰን ጀርማን ያደረጉት ጨዋታ በሞናኮ 2-0 አሸናፊነት ሲጠናቀቅ ሞሮ ኢካርዲ እና ኪሊያን ምባፔ ናቸው ወይም ኪሊያን ምባፔ ናቸው ጎሎቹን ያስቆጠሩት ለፓሪስ ሰን ጀርማን። ሞሮ ኢካርዲ ጎል ሲያስቆጥር ኪሊያን ምባፔ የሞናኮን ተከላካይ ፕሬስ በማድረግ ወይም በመጫንና ኳሱ በመቀማት እንደዚሁ ኳሱን ደግሞ ለቡድን ጓደኛው ለሞሮ ኢካርዲ ያቀበለበት መንገድ እጅግ በጣም የሚደነቅ ነው ማለት ይቻላል። ይህ ወጣት ፈረንሳይ አጥቂ አሁን ላይ ከእድሜው በላይ እየበሰለ እንደመጣ በማሳያ የሚሆን እንቅስቃሴ ነው እያሳየ የሚገኘው ፓሪስ ሰን ጀርመን ቤት። አሁን ላይ የቡድኑ ዋናው ሰው ኔይማር እንደሆነ ይታወቃል። ነገር ግን የኔይማርን የዋና ሰውነት ቦታም ጭምር እንደዚሁ ለመረከብ ጥረት እያደረገ የሚገኝ ነው። ምናልባትም ደግሞ በደሞዝም ደግሞ ደረጃ ከኔይማር እኩል ደሞዝ እንዲከፈለው ይፈልጋል እና ይህን ደግሞ ስምምነት ለመፈረም ከጫፍ መድረሱ ነው እየተነገረ የሚገኘው። በአጠቃላይ በጣም ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው። ምናልባት በቀጣይ ዓመታት ላይ ለባሎን ዶር ይፎካከራሉ ተብሎ ከሚታሰቡ ተጫዋች መካከል አንዱ ነው ኪሊያን ምባፔ። ትናንትና ምሽትም እጅግ በጣም አስደናቂ ተጫዋችነቱን እንደዚሁ ሲያሳይ ነበር። ሞናኮ ምንም እንኳን በባዶ ይሸነፍ እንጂ ጥሩ የሚባል እንቅስቃሴ ያሳየ ክለብ እንደሆነ ተመልክተናል። በአጠቃላይ በውድድር ዓመቱ ኒኮ ኮቫችን ከቀጠረ በኋላ ሞናኮ
ከፍተኛ የሆነ መሻሻል ነበር ሲያሳይ ነበር ያለፉት ሁለትና ሶስት አመታት ላለመወረድ እየታገለ ይገኝ ነበር ቡድን አሰልጣኝ በመቀየሩ ብቻ ድንገት እንደዚህ አይነት ለውጥ ሲያመጣ ለአሰልጣኙ ትልቁን ክሬዲት ሰጫለሽ እንደ ሞናኮም ደግሞ ጥሩ የሚባል ስብስብ አለው ነገር ግን የስብስብ ለሞናኮና ይሄ የፈረንሳይ ሊግ አን ለማንሳት በሚደረገው ሽሚያ ውስጥ በቂ ነው የሚል ጥያቄ ታነሻለሽና በቀጣይ ምናልባት ኒኮኮቫች በቡድኑ ባለቤቶች ዘንድ ከፍተኛ የሆነ የዝውውር ድጋፍ የሚደረግለት ከሆነ ስኬታማ የማይሆንበት ምክንያት አይታየኝም። ዘንድሮ ሊል በክሪስቶፈር ጋልቴ እየተመራ እንዴት ያለ ስኬታማ ቡድን እንደሆነ ተመልክተናል። ከዛውጭ እነ ሊዮንም ጭምር ፓሪስ ሴን ጀርማን በደንብ መፎካከርና መገዳደር ይቻሉበት አጋጣሚ አለና ይህንን የመፎካከርና የመገዳደር መጠናቸውን ደግሞ አሁን ላይ ሌላ የሚቀላቀላቸው ክለብ ሞናኮም ጭምር እስከ ቅርብ ሳምንታት ድረስ በሂሳባዊ ስሌት አሁንም በዋንጫ ፉክክር ውስጥ አለበት የሚለው ሞናኮም ጭምር እንደዚሁ መሳተፍ ወይም በቀጣይ ውድድር አመት ላይ ለዋንጫ መፎካከር የሚጀምር ነው የሚመስለው። ከነዚህ ጨዋታዎች ጋር በተያያዘ በተለይ ደግሞ ፓሪስ ሴን ጀርማን ትላንትና ጨዋታውን አድርጎ ማሸነፉን ተከትሎ ለዚህ በፈረንሳይ ሊግ ወይም ደግሞ በአገር ውስጥ ውድድሮች ላይ ያለው የበላይነትም እንደዚሁ የቀጠለበት ውጤት ነው የተመዘገበው። ሞሪሲዮ ፖቼቲኖ በአሰልጣኝነት ታሪኩ ሁለተኛ ዋንጫውን ያነሳው ከዚህ ቀደም የፈረንሳይ ሱፐር ካፕ ወይም ትሮፊ ዱ ሻምፒዮን የተባለ ዋንጫ አላቸው ወይም ደግሞ ይህን ዋንጫ ለማሸነፍ የሚደረግ የፍጻሜ ጨዋታ አላቸው። ይህ ጨዋታ የአሸናፊዎች አሸናፊ የኮፕ ደ ፍራንስ እና የኮፕ ደ ሊጉ አሸናፊ ወይም የፈረንሳይ ዋንጫ እና የሊጉ አሸናፊ የሚያደርጉት ጨዋታ እንደሆነ ይታወቃል። በተቀጠረ በጥቂት ቀናት ውስጥ ነው ይህን ዋንጫ ማንሳት ችሎ የነበረው። ነገር ግን የዚህ የሱፐር ካፕ ዋንጫዎች እንደ ትልቅ ዋንጫ ወይም እንደ ዋና ዋንጫ የሚቆጠሩ አይነት ውድድሮች አይደሉም እና አሰልጣኝ ሞሪሲዮ ፖቼቲኖ በአሰልጣኝነት ታሪኩ ምናልባት የመጀመሪያ የውድድር ዋንጫውንም ጭምር ነው ትናንትና ምሽት ማሳካት የቻለው። ለዚህም ደግሞ የነ ኔይማር አስተዋጽኦ ትልቅ ነበር፣ የነ ኪሊያን ኢምባፔ አስተዋጽኦ ትልቅ ነበር። ኔይማር በትናንትናው ጨዋታ ላይ በቅጣት ምክንያት አልተሰለፈም። ኪሊያን ኢምባፔና ማውሮ ኢካርዲ የነበራቸው አስተዋጽኦ ትልቅ ነው ማለት ይቻላል። አጫጭር ጉዳዮችን ለመመልከት ያክል ሳም አላርዳይስ ከዌስት ብሮሚች አልቢዮን እንደሚለቁ እንደዚሁ ትናንትና ምሽት በዌስትሃም ከተሸነፉ በኋላ በነበራቸው ጋዜጣዊ ቃለ መጠይቅ ላይ እንደዚሁ ተናግሯል። እኔ ለአጭር ጊዜ ብቻ የመሆን አይነት አሰልጣኝ ነኝ እንጂ ወደ ታች ወደ ሻምፒዮንሺፕ ወርጂ ከዌስት ብሮሚች አልቢዮን ጋር አቅጄ የምመለስ አይነት ሰው አይደለም የሚል አስተያየትን ሰጥቷል። በእርግጥም እኚህ ሰው እውነት አላቸው። ምክንያቱም በአንድ ክለብ ቢያንስ ከሁለት አመት በላይ ለሆነ ጊዜ ረግቶ መቀመጥ አይችሉም። አንድ ቁጥር እየተመለከትኩ ነበር። የኚህ አሰልጣኝ በአንድ ክለብ ውስጥ የሚቆዩበት አማካኝ ጊዜ ወይም አማካኝ እድሜ ሲታይ ከሁለት አመት ያነሰ ጊዜ ነው። 1.69 አመት ነው የሚቆዩትና ሳም አላርዳይስ ክለብ እየተዘዋወሩ ማሰልጣኝ የሚወዱ አይነት አሰልጣኝ እንደሆኑ ይታወቃል። በተለይ ደግሞ ቡድኖች ላለመውረድ ሲታገሉና በወደ እንግሊዝ ፕሪሚየር ሊግ ያደጉ ቡድኖች ላለመውረድ ሲታገሉ በሚገኙበት ጊዜ እኚህ ሰው መጥተው እንደሚያተርፋቸው ይታወቃል። ዌስት ብሮሚች አልቢዮንም ምንም እንኳን እሳቸው መጥተው ባያተርፉትም በሳም አላርዳይስ እየሰለጠነ ቢያንስ የተሻለ የሚባል አይነት ውጤት ነበር ሲያስመዘግብ የነበረው። በሊጉ ግርጌ ላይ ይገኝ የነበረ ቡድን ቢያንስ ከሊጉ ግርጌ ላይ ተነስቶ አለመውረዱን ባያረጋግጥ እንኳን የተሻለ ደረጃን ይዞ አጠናቋል ማለት ይቻላል። እሳቸውም በእኔ ላጭር ጊዜ የመሆን አይነት አሰልጣኝ ስላልሆንኩ ከክለቡ ጋር በውድድር አመቱ መጨረሻ ለያያለሁ የሚል አስተያየትን ሰጥቷል። ሳሚ ኬድራ በውድድር አመቱ መጨረሻ ላይ እንደዚሁ ጫማውን እንደሚሰቅል ወይም ከፕሮፌሽናል እግር ኳስ ራሱ እንደሚያገል አስታውቋል። ከዚህ ቀደም በዩቬንቱስ ሲጫወት እናውቀዋለን፣ በተለያዩ ክለቦች ሲጫወት እናውቀዋለን፣ በጀርመን ብሔራዊ ቡድንም ሲጫወት እናውቀዋለን ሳሚ ኬድራ። ነገር ግን በተደጋጋሚ የጉልበት ጉዳት አሁን ላይ እየተጫወተ ከሚገኝበት ሀርታ በርሊን እግር ኳስ በቃኝ ብሎ እንዲወጣና እንዲያቆም ሊያደርገው ይችላል ተብሏል። አርሰናል ሊዮ ሜሶ የተባለ ታዳጊን የአስር አመት ታዳጊን ከኬንያ ማስፈረሙ እንደዚሁ ይፋ አድርጓል። ጆ ዊሎክ ወደ ኒውካስል ዩናይትድ በቋሚ ዝውውር ለመዘዋወር ፍቃደኛ ስለመሆኑና ክለቡ ሁለቱ ክለቦች ንግግር እንዲጀምሩ ለወኪሉና ለክለቦቹ ኃላፊዎች እንደነገራቸውም ነው እየተሰማ